ይቆርጣኒ ክንፈ የለው ገራሪማ ሐሳብ ነው መላእክት ይበታል ጸሎት ነው መልካም ስራ ነው ንጹህ አያችሁ እድሜ ነው ይመራል ሁሉ ይሄዳል ይሄዳል እና መላእክቱ ቅዱስ ሚካኤል ወይ መላእክ በየቤታችሁ ገብቶ ይጠብቃችሁ ያለት ሰው ይበላችሁ በዚያን ጊዜ ታላቅ ባለቃ ሚካኤል ይነሳል ማለት ይህ ዓለም በሚያልፍበት ጊዜ ነው ወታሰነትስ ምድር ሰውራ ነው አይለ እንዳልነበረ ይሆናል ሰው ላይ ይንስራ የሚታየው የጊዜው ነው የማይታየው የዘላለም ነው የእግዚአብሔር መንግሥት በመካከላችሁ ናት አለ መንዛሬ በምንሰራው ትንሽ ምክንያት አድርጎ በምክንያት የሚኮንን አምላክ ሳይሆን በምክንያት የሚያጠልቅ አምላክ ነው አሁን የሚጠርቅ የለም ብዙዎች የሚኮንን የለም ብዙዎቻችሁ አቁርባችኋል እናንተ አንዱ አስቀድሶ ወሪዘ ደምና የለሰለ መሬት ቆርቦ በሚሄድበት ጊዜ ከደብሮ ውስጥ እያለ እንቅፋት ይመጣዋል ደሞ ይፈሳል አንድ የበቃ ታሪቁ መቃሪዎስ የሚባል ይመለከታል እየሮጠ ሄዶ ያንን የቆራሪው ደም የፈሰሰበትን አፈሩን ልትማርጎ ይበለዋል ለምንድን ይህን ያደረገው አሉት ይህ ህፃን ቆርቦ ወጥቷል ብዙ ማለት ነው የፈሰሰው የእሱ ድም ሳይሆን የአምላክ ድም ነው ሲያከብረው አያችሁ ያከበረን በምክንያት ያጸደቀን አምላካችን ለዘላለም የተመሰገነ ይሁን ብዙ የእኛ ሰው ስላሜ ነው ቢበቃኝስ ፈገግ ያላችሁ መስሎኝ ነው ፈገግታ ይህ አንዳንዱ ሰው የሰውዬን ሰላም ላይ ቆሩ ይላል ምን አለ እንዲህ እኮ ሰው አይጎዳም ብስና ይጎዳል ካበርክበት ጤነኛ ነን ሁሉ ሰው ያሉት እኮ አገር ሰላም ይሆናል ግራይ በረታታ እንጂ ሁሉ እንዲያች ታንክ የተወገደ የለ በእውነት ነው የመኛን ሴታለ ጌታ ታንክ የተወገደ የለ መሳሳት የለ ቋንቋ ምናምን የለ ምን የለ ሁሉ ሰላም ግራይ በረታታ አሳብደ ብላችሁ እንዳትጸልዩ የበረከት አምላክ ቅዱስ እንግዲህ እግዚአብሔር ፈጣሪ ሁላችንን ይባርከን ሊቃውንቱ ከአባታችን ጀምሮ በግድ የተላገፍን ይህ ነው ክብሬ ነው አንድ ሰው ባይኖረን እንዴት አድርጌ አሰባችሁ ነበር ለሪካውንት ናቸው በሁሉምና ጊዜን የቀጠረ ሰው ደግሞ ይፈራል ጊዜን ደግሞ ስጠራቀም ትልቅ መጽሐፍ ይሆናል ሁላችሁንም ትልቅ አድርጋችሁ ወንድማችን ይችን መጽሐፍ እነሱ እንኳን የከፈሉ ሶስት መቶ ብር ነው የሌላችሁ 200 ያላችሁ 300 መቀል ትችላላችሁ የቻላችሁ ውስጣችሁን ፈጣሪ ነው የሚያውቀው ታገዛላችሁ 300 ክፈሉ ራማችን ነው ካላችሁ ደግሞ ሚካኤል ወገብርኤል ሰማይ ወምድር ነው ሶስጋ 200 ክፈሉ የተወሰነ መጽሐፍ መጥቷል እና ጨርሻለሁ ብዙ የበላ ሰላም የለውምና ከትንቢት እስከ ልደት ከልደት እስከ ጥምቀት ከጥምቀት እስከ ስቅለት ከስቅለት እስከ እርገት ከእርገት እስከ ገነት የሚናገር ነው 300 በኮረና ጊዜ ያቋረጡት ሁሉ ሄዳ አንተ ሰይጣን የሰይጣን አሮጌ የለውም ሰይጣን ሳረ ዛር ይሆናል 72 ዛር ሲደመር አንድ መጽሐፍ ይሆናል የመሰረት ድንጋይ ወንጌል አላፈርም እንኳን ለመጽደቅ ለመኮነንም ስራ ያስፈልጋል ወይትንቱ ስራ ተዘላለም ዛኖር አወይከ ወይታብልስ ወደገራይ ወይቶራዊ ሲደረሲት ሰውነት ምታት ከመጽሐፍ ቅዱስ ውጭ አይደለም እነዚህ መጽሐፍቶችን ናቸው ኮረና ሲመጣ እኛም ነቢቷል አሁን ኮረናው ሄደ ሌላም ኮረና መጥቷል ፈጣሪ የለን የሚያሻሽለዋል ቅዱስ ሚካኤል ሀገራችን ስራ ያርግልን እድባቸው አሁን እያሉ እድባቸው ነው እንግዲህ ለዛሬ ብቻ አባታችን ሁሉም ተባብረው ተባብረው ይለው ለህትመት ይመለሳል እኛም ወደ ሌላ ህትመት እንሄዳለንና የቻላችሁ 300 ያልቻላችሁ ደግሞ 200 ምን ያደርጋችሁ ይሰዱ እናመሰግናለን ያመሰ ይላችሁ አለ ወጣ ሰማለ እንደዚህ ወጋ ይጠብቅልን ያገልግሎት ዘመናቸው ያዝምልን እንግዲህ ቅድም እንደነገርኳችሁ አስተዋወቃችሁ መጽሐፍ እሳቸውም እንዳሉት ሁላችንም ያቅማችንን በሚንችል ለመጣ በሚንችል ለተጻፈበት የማንችል ደግሞ ለመተወር ብለዋል
በዛ ጋር እንደዚህ ወጣት